سلام تاني استلين ودي تلفزيون تمام كاتشو تشاتشيني تا تطلعتشو الله تشتو تلفزيون النو هون دمو ودن نانتا يدر سيالو بي سامت ودن نانتا يدر سو يا هيو توك تاري تسنيو بروغراما تشنو نغدي بزاري بروغرام ده تلمدو وقت تهونو رسو تشيني زن يتو يين كنانتا غار قوي تامنا در جيونال نغدي بروغرامون اسك جمبرن اسك منجر سترس نياماني ليوسون ديوم شمال دي سيري بقارا بمون ودن نانتا يدر يهونال مالت نواسا وچاتشنين شمين دينا بر سامت سامنت ترونو قدي سراي بزال روچ عال اماني انا بتام دسي لال ماشين بقي تسرى متامد بتكل بتكل بتام دسي بيل سامنت نبرا سلزي وده كتا وده زاري حساباتشين يم قبيونا المالتنو انيقا سامونون بكتاماتشين النقاقاري نبرا ندوم بنيدي شاننا اللعنت من دنو مفكر يازا عند حساب انو يجي مكربو زاري بقى انت كانت بكل مسلم يهون من سامو او كاني بكل انقدي اماني የጎረቤት ሀገር ሱዳን በግጭት ውስጥ እንዳለች ይታወቃል በተለይ ደግሞ ይሄንን የርስ በርስ ጦርነት ተከትሎ በአገሪቱ ክርስቲያኖችና ቤተክርስቲያናት ላይ እየተከሰቱ ያሉ ችግሮች የስደቱ መጠን ክርስቲያኖች ያሉበት ሁኔታ እሱን ከፖለቲካዊ አንደምታውን አይተን ወደ ክርስቲያኖች ስደትና ቤተክርስቲያን ምን አይነት መከራ ውስጥ እንዳለች የሚያሳየውን ዘገባ ነው ያስኩት ملكم قدي ياو كتاناش نجمر بني بكل كدرو جمرو ينبرا عوني سيمات عدي ساسابال نبرم جن سامونو بمعبري درقز بات اما نقاقاري نبرس لراس ما تفات رسنو يمن نورو سيفتر بزواس تنقاتش نو بات اما سازينو جن كتفتر والا طولو دمو كسو يتاو دمو كسو عصاب يميتفع عصاب نو راس ما تفات يميبالو عصاب ቅድሚያ ግን ራስን ማጥፋት አጋጥሞ ያውቃል ወይስ ምን እንደዚህ አይነት ጉዳይ ያው ራስን አጥፍተህ ታውቃለህ ሳይሆን እንደዚህ አይነት ሲናሪዮዎች ላይፍ ውስጥ አጋጥሞ ያውቃል በትምህርት ቤት በምን በምን እንደዚህ አይነት ጉዳይ አጋጥሞ ያውቃል ወይ ማን ይልክነ ይሄ ራስን የማጥፋት ችግር ከስነ ልቦና ጋር የተያዘ ነው እኔ በህይወቴ በጣም ብዙ ጊዜ ከልጅነት ጀምሮ አይቻውቃለሁ በተለያየ አሰቃቂ መንገድ ራሳቸውን የሚያጠፉ እና በጣም የሚያሳዝንህ ደግሞ ቲኔጀርስ አሉ በአስራዎቹ እድሜ ውስጥ ያሉ ራሱ ራሳቸውን ያጠፉ አዳጊዎችን ጭምር ሳይቀር አውቃለሁና በጣም አሰቃቂ ነው አሁን ደግሞ እንግዲህ ወደ ጠረጴዛ ላይ ቴብል የተደረገ በጣም መነጋገሪያ የሆነ ጉዳይ ነውና እሱ ላይ ትንሽ ነገር ብንል ጥሩ ርዕሰ ጉዳይ መርጣል ብዬ ነው ማምነው እሺ መልካም ስለዚህ አሁን ስለ ራስ ማጥፋት ስናወራ ተመልካቾቻችን የሆነ ከተማ ውስጥ የሆኑ ቤተሰብ ልጆች ወይ ደግሞ የሆነች ልጅ ወይ የሆነ ወንድ ያደረገው ሳይሆን እስኪ ዓለም አቀፍ ነገሩ ለመረዳት ብንሞክር በ2001 በአሜሪካ ሀገር በተጠና ጥናት 46412 ራስ ማጥፋቶች ተመዝግበዋል ይህ በጣም ከፍተኛ ቁጥር ነው ደግሞ በየአመቱ አሁን ባለው ደረጃ ከ700000 ሰዎች በላይ በየአመቱ ራሳቸውን ያጠፋሉ ይህ ሲሰላ በጣም በትንሽ ደቂቃ በጣም ብዙ ሰዎች ወይ ደግሞ በየቀኑ ከባድ የሆነ የሟቾች ቁጥር ይስተናገዳል ማለት ነው አሁን ሲባል ራስ ማጥፋት 700000 ነው ሲባል አሁን ከእያንዳንዱ ራስ ማጥፋት ጀርባ ራስ ማጥፋት ተሞክሯል ታስቧል ታቅዷል ያን ፕሮሰስ እንዳለ ማካተት አለበትና ለእያንዳንዱ ከእያንዳንዱ ራስ ማጥፋት ጀርባ ይላል ጥናቶች 3 በሆስፒታል ውስጥ የገቡ ሰዎች ያጠፉ አሁን ለምሳሌ 100000 ሰዎች ራሳቸውን አጠፉ ካልን 300000 ሰዎች ራሳቸው ለማጥፋት ሞክረው ስላልቻሉ በደረሰባቸው አደጋ ሆስፒታል ገብተዋል ይላል ነው ሌላኛው ደግሞ 8 የኢመርጀንሲ ዲፓርትመንት ጉብኝቶች አሉ ይሄ ማለት 100000 ሰው ራሱን አጠፋ ሲባል 800000 ሰው በራስ ማጥፋት ሙከራ ምክንያት በድንገተኛ አደጋ አገልግሎትን ለመጎብኘት በጣም ተገደዋል ከዛ ቀጥሎ ደግሞ 38 ሰዎች ራሳቸውን ለማጥፋት እንደሞከሩ ሪፖርት ያደርጋሉ አሁንም ይሄን በአዝብን ቀይረው 10000 ሰዎች ራሳቸውን አጠፉ ማለት 38000 ሰዎች ራሳቸውን ለማጥፋት ሞክረው እንደነበር ያምናሉ ማለት ነው። ከዚህ በለጠ የሚገርመው ደግሞ 265 ሰዎች ደግሞ ራሳቸውን ለማጥፋት ያቀዳሉ። ይህ ማለት እንደው 100000 ሰው ራሱን ለማጥፋት ከመከረ ወደ 2.65 ሚሊዮን ሰው ደግሞ በትክክል አቀዱ ነበር ማለት ነው። እዛ ውስጥ ያልተሳካ አለ ነው። እና ይህንን ስናይ ራስን ማጥፋት ጉዳይ እንዲሁ ችላ የሚባል ነው ብሎ ለማለፍ በጣም ትንሽ ከባድ ያደርገዋል እና በዛ ጉዳይ ላይ ትንሽ የጠራ ጉዳይ ላይ ተመልካቾቻችን ለማድረስ ያክል ነው በአንተ በኩልስ ምን አለ አዎ እንግዲህ አሁን ጥሩ ነገር ብለሃል መቼም ጥናቶች አብዛኛውን ጊዜ ከምዕራባውያን አተያይ ነው የሚነሱት ምክንያቱም እኛ ጋር እንዲህ አይነት የተደራጀ ባህዝ የተደገፈ ጥናት ለማቅረብ አቅሙም ምናልባት ደግሞ የተደራጀ ተቋማዊ
አደረጃጀትም ላይኖረን ይችላል አሁን እዚህ ባነሳው ጉዳይ ላይ መቼም አሁን ውድ ተመልካቾቻችን እንዲረዱልን መንፈልገው እዚህ ጋር የተለያዩ ወቅታዊ ርዕሰ ጉዳዮችን ስናነሳ አምጥተን ደግሞ ከመጽሐፍ ቅዱስ ጋር እናያይዝና ያለውን መንፈሳዊ አንደምታም አብረን እናስረዳለንና እንደው ዝም ብሎ የሆነ የስነ ልቦና ችግርን አንስቶ ክሊኒካል በሆነ መልኩ እንዲማራመድ ብቻ እንዳልሆነ እንዲገነዘቡልን ነውና እንግዲህ እኛ የተጠራ ነው ለህይወት ነው ህይወትም እንዲበዛልን ነው ይሄ ግልጽ ነው መጽሐፍ ቅዱሳዊ ነገር ነው ወንጌል ለሁሉ ነገር መፍቴ እንደሚሆን እናምናለን ከዚህ ውይይቱ ደግሞ በኋላ በቀጣይ ሳምንት እግዚአብሔር ቢፈቅድና ብንኖር የስነ ልቦና ባለሙያዎችንም ጋብዘን በዚህ ጉዳይ ላይ ሰፊ ውይይት አድርገን ህዝቡ ከፍተኛ ግንዛቤ እንዲጨብጥ ለማድረግ ጥረት እናደርጋለን እንግዲህ ራስን ማጥፋት ሲጀማምር የራሱ የሆኑ ስሜቶች አሉት ወይም ደግሞ ምልክቶች አሉትና ያኔ ምን ማድረግ አለብን የሚሉ ነገሮችን ህዝቡም ሊገነዘብ ይገባል እንግዲህ ስሜቱ ሲከሰት ምን ማድረግ አለብን አሁን ይሄ ፕሪቬንቲቭ ሜጀርስ ወይም ደግሞ የመከላከያ እርምጃዎችን እንዴት እናስተዳለን የሚሉትን ምናልባት ማጤን ይገባል ህክምና ይፈልጋል እገዛም ይፈልግ ነገር ነው ሰዎች ወደዛ ስሜት እንዴት እንደሚገቡ ምክንያቶቹን ከመስተጀርባ ያሉ ዳራዎችን ማወቅ የሚፈልግ ነው እድሜ ጾታ ሃይማኖት አይለይም እኛ የእምነት ሰዎች ነን ዝም ብለን እምነታችንን እንደ ሃይማኖት ምንኖር ከሆነ ክርስቶስ የሞተላትን ነፍስ ያለ ጊዜው ያለ እግዚአብሔር ፈቃድ ለምናጠፋበት ሁኔታ ሊኖር ይችላልና እንደው አንዳንድ ነገሮች ለማንሳት ያክል በራሳችን ላይ አቅም እስክናጣ የራሳችንን ስሜት መቆጣጠር እስኪያቀተን የሚያደርሱን ችግሮች ይከሰታሉና ምናልባት አንተ የምታነሳቸው ነገሮች ትንሽ እናዳምጥና ምንድነው ራስን ለማጥፋት ምክንያት ሆኖ የሚነሳ አሁን አንድ ሰው ራሱን ሲያጠፋ ምን ገጥሞት ነው ምን ተከስቶ ነው በምን ምክንያት ነው በራሱ ነፍስ ላይ የሚወስነው የሚለውን አንዳንድ ነገሮች ለማንሳት ሞክራለሁ እሺ መልካም ስለዚህ አሁን እዚህስ ከሚያስገርሙት ነገሮች መካከል ሱሳይድ ሬት ሲጠና ባለማችን ውስጥ ከ15 ከ29 ያሉ ሰዎችን በመግደል አራተኛው ጉዳይ ራስን ማጥፋት ነው እና በጣም ብዙ ሰዎች ብዙ ወጣቶች የሚያልቁበት ጉዳይ ነው ከበጾታ አንጻር ሲቀመጥ ደግሞ ሴቶች ከወንዶች የበለጠ ራሳቸው ለማጥፋት ይሞክራሉ ግን በቁጥር ደረጃ ሲታይ ከፍተኛ ራስ ማጥፋት ቁጥር ያለው ከሴቶች ይልቅ ወንዶች ነው ምክንያቱም ወንዶች ራሳቸው ለማጥፋት የሚወስዱት መንገድ ለመመለስ ወይ ደግሞ ለመዳን የሚመች አይደለም ከግማሽ በመቶ በላይ ራስ ማጥፋት የሚከሰተው በሽጉጥን በመጠቀም ነው መሳሪያዎችን በመጠቀም ነው በጣም ያስገረመኝ ነገር ቅድም እንዳልከው ብዙዎቹ ጥናቶች የሚመረኮዙት በመራባያን ነው ብዙ መርጃ ለማግኘት በዛ ቀላል ስለሆነ ብዬ አስባለሁ ግን 77% ያለማችን አጠቃላይ ራስ ማጥፋት የሚከሰተው በዝቅተኛ እና መካከለኛ ደረጃ ኢኮኖሚ ባላቸው ሀገሮች ውስጥ ነው ለምንድን ነው ማንሳት ያለብን አሁን ካንሰር 80% እድገቱን ሲያድግ ሳይታወቅ ነው ይባላል ብዙ ሰዎች ካንሰር አገርሽቶባቸው ታመው ሲሄዱ ኦሬዲ ወይ መዳን ማይችልበት ደረጃ ወይ ደግሞ ለመዳን በጣም ሰፊ የሆነ ሂደት በሚፈልግበት ሰዓት ነው የሚመጡት ራስን ማጥፋትም እንደዛ ነው ብዙ ወላጆች ለማየት የሞከርኩኝ ነበር ዶክመንተሪዎችን ወላጆች ሲናገሩ ልጆቻቸውን ራስ በማጥፋት ያጡ ወንድሞች ስለቶቻቸው ቶች ስለወንድሞቻቸው በምን አይነት ሁኔታ ውስጥ ይያልፉ እንደሆነ አያውቁም ድንገት ነው በቃ ራስን ያጠፋ ይባላል ለምን ራስን ያጠፋ የሚለው ብዙ ነገር ያመረጃ የለውምና ደግሞ አንዴ ከተፈጠረ መመለስ አይቻልም ሰው አንዴ ራሱን ካጠፋ በኋላ ማዳን ስለማይቻል እነዚህን ምናወራቸውን ርዕሶች አንተ ምትነግረን ምልክቶች በትኩረት ማየት በጣም አስፈላጊ ይሆናል አብዛኛውን ጊዜ ሰዎች ራሳቸውን የሚያጠፉት ነገን ማየት ሲያቅታቸው ነው አሁን ሰዎች ያሉበት ችግር ተደጋግሞ በልጅነት የደረሰ ጥቃት ሊሆን ይችላል በቤተሰብ ውስጥ ያለ ችግር ሊሆን ይችላል ያለ መፈለግ ስሜት ይሆናል አብዛኛው የራስ ማጥፋት ጉዳዮች ከልጅነት ጋር በተያያዘ አቢዩዝ ይያዛሉ ከዛ ቀጥሎ ደግሞ ወጣቶች በጣም የኢምፕሎይመንት ሬት ወይ ደግሞ የስራ ማጣት ግፊት በጣም ብዙ ወጣቶችን ራሳቸውን እንዲያጠፉ ሊያደርጋቸው ይችላል በአገሪቱ ውስጥ ያለ የፖለቲካ ሁኔታ ሰዎች ራሳቸውን እንዲያጠፉ ሊያደርጋቸው ይችላል አብዛኛው ራስን የማጥፋት ጉዳይ ሰዎች ከሰዎች ጋር ባላቸው ግንኙነት ላይ መሰረት ያደረገ ነውና
በጣም ያስከረመኝ ጉዳይ በፐርሰንት ምንድነው የሆነ ያህል ፐርሰንት የሥራ ማጣት ሲጨምር የሆነ ያህል ፐርሰንት ራስን ማጥፋት ይጨምራል እና አሁን ለምንድነው ከሴቶች የበለጠ ወንዶች ራሳቸው ለማጥፋት የሚጋለጡት ሲባል ከልጅነት ጀምሮ ወንድ ልጆቻችንን በመናሳድግበት ሰዓት ስሜታቸው እንዲውጡት ወንድ ልጅ ያለቅስም ወንድ ልጅ ያዝንም ወይ ደግሞ ወንድ ልጅ ደካማ መሆን የለበትም የሚል ስሜት ስላለ ረጅም ሰዓት ያንን ጉዳይ ቋጥሮ የመቆየትና ያ ጉዳይ ደግሞ ሲፈነዳ ራስን ማጥፋት ሊያስከስት ይችላል እና አሁን ባለንበት ሁኔታ አሁን ለወላጆችም ለጓደኞችም ለማህበረሰቡ ለምታይም ቤተክርስቲያን ቢሆን ሰዎች በውስጣቸው ያለውን ድካማቸውን እንዲያወጡ ማናደርግ ከሆነ ድካሙን አናስቀረውም አሁን ለምሳሌ እኔ የሆነ ልጅ አግኝቼ ወንድ ልጅ አለቅስም ብለው ልጁ ማልቀስ ሊያቆም ይችላል እንጂ ማዘን አያቆምም ግን ቢያንስ ማዘኑን በማልቀሱ እንዲነግረኝ ያ ጉዳይ ልክ ነው ብታለቅስ ምን ቢሆንም ያ ጉዳይ ፌር ነው ከተባለ ያንን ማውጣት ይችላሉና አብዛኞቹ በተለይ ወደ ቤተክርስቲያንም ስናመጣ ሰዎች ጠንካራ መሆን አለባቸው ብለን እናስብና ደካማነታቸውን ቤት እንዲያስቀምጡት ቸርች ሲመጡ ጠንካራ ጎናቸውን እንዲያሳዩ እናደርጋለን አንድ በጣም የገረመኝ ጉዳይ ነው ብዙ ሰዎች ራሳቸውን የሚያጠፉበት አንድ ምክንያት lack of communication ወይ ደግሞ የተግባቦት እጥረት ነው አዎ በጣም ትልቅ እንትን ነው በተለይ ምንድነው አሁን ይሄ ሰዎች ፒር ግሩፕ ያቻ ሊሆን ይችላል ወይም እንደ ቤተሰብ ችግሮችን መነጋገር ያ ውስጥ የሚታመቀውን መርዛማ ስሜት የሚፈጠረውን ነገር የማስተንፈስ ባህል ቢለመድ ትልቅ ነገር ነው እንግዲህ አንተም ጀምረህዋል እኔም አንዳንድ ድረገጾችን ሳይ ራስን ለማጥፋት ምክንያቶች ተብለው የተቀመጡ ነገሮች አሉ አንደኛ የተገለጠ ግልጽ የሆነ የአይምሮ ህመም ያለባቸው ሰዎች አሉ እነሱ ለዚህ ችግር ለመጋለጥ ቅርብ ናቸው ሞር ቨልነራብል ናቸው ተብሎ ይታመናልና ለዚህ ተጋላጭ ናቸው በቀላሉ ራሳቸውን መቆጣጠር ስለማይችሉ ውሳኔዎቻቸው በሙሉ አይምሮ በሙሉ ራስን ማወቅ የሚደረጉ ስላልሆኑ ማለት ነው መድሎና መገለል የሚደርስባቸው ሰዎች ለምሳሌ በብሔር ማርጂናላይዝ ሲደረጉ ሲገለሉ በአካል ጉዳተኞች ሆነው የሆነ ጥላቻና መገፋት ሲደርስባቸው በጾታ አንድ ወንጀል ተፈጽሞባቸው ተመልሶ ህብረተሰቡ ያንን እያራገበ ውስጣቸውን ሲያቆስለው ለምሳሌ ተገደው የመደፈር ችግር የሚደርስባቸው ወንጀል የሚፈጸምባቸው እህቶች ስለዛ ነገር ህዝቡ እየተቀባበለ ከሊት እንዲሆነሽ ምናምን በሚባል ጊዜ የሚፈጠር የስነ ልቦና ችግር አለና ይሄ ማፌዝ በሰዎች ማንነት ላይ በሰዎች ሁለንተና አካላዊ ጉዳይ አስተሳሰብ ፊዚካል ጠቅላላ ነገር ላይ ሁለንተና ላይ ማፌዝ እሱ ሰዎችን እንደሚያበሳጫቸውና ውስጣቸው ምሬትን እንደሚፈጠር እና ጾታዊና አካላዊ ጥቃቶች ጾታዊና አካላዊ ጥቃት ደርሶባቸው ፍትህን ሳያገኙ ሲቀሩ በራስ መተማመን አቅማቸው ይጠፋል ይቀንሳል ከዛ በኋላ በዚህ ምድር ላይ ምንም ዋስትና የለኝም የሚል አይነት ስሜት ውስጥ ይገባሉና ሌላው ደግሞ ይሄ በጣም የምንቀርበው ውዶች አሉ ነው በህይወታችን ውስጥ ልጆች ለቤተሰብ ወላጆች ለልጆች ባል ለሚስት እናት ለልጅ እነዚህ ውዶቻችን ከመንላቸው ሰዎች ውስጥ አንዱ ሲሞት እና መሪራዘን ሲኖር በተለይ ደግሞ ራስን በማጥፋት የሚሞት ሰው የሱ መሞት አንድ ነገር ሆኖ ሌላ ነገርም ሌላ መሰረትም አናግቶ ነው የሚሄደው ሌላ ሶሻል ቤዝ የቤተሰባዊ መሰረት ማበረሰባዊ መሰረት እሱም በጣም የሚወዱ የሚታመኑ ሰዎች ይደነግጣሉና አንዳንድ ጥናቶች ስታይ በጣም የሚወደድ ባል ራሱን ሲያጠፋ ሚስት ወደዛው ትገፋፋለች በቃ እሱ ከሄደ ምን ተስፋ አለኝ ወደሚል አይነትና በግንኙነቶች ስንጎዳ ለምሳሌ መከዳት አይነት ስሜት ሲሰማንና የረጅም ዘመን ህመምና ስቃይ ስንታሽ ኖረን በብዙ አመታት ያልጋ ቁራኛ ሆነን ኦር አለቅ ያለን አንድ የተጠናወተ ደዌ ሲኖር በቃ እኔ ከዚህ ነገር አልላቀቅም ከስቃይ ይልቅ ራሴን ባጠፋ ይሻላል ወደሚል አንድ ነገር እንሄዳለንና በህይወታቸው ውስጥ አንድ እንግዳ ለውጥ ሲመጣ ራሳቸውንም የሚያጠፉ ሰዎች አሉ። ለምሳሌ እድሜ ልካቸውን ላለፉት 50 አመታት 45 አመታት ቢሮ መሄድ ስራ መስራት ለምደው በጡረታ ሲገለሉ ማአት ማበራይ መሰረት ያጣሉ እቤት መዋል ይጀምራሉ ይሄ ማበራይ ተግባቦታቸው ይገደባል በዛን ወቅት
በጣም የሰለጠኑት በጦረታ ነው ስራ የሚጀመረው ብለው ባዮግራፊ የግለ ታሪካቸው መጻፍ ሌላ ነገር ማቀድ ወጣቶችን ማማከር ልምድ ማካፈል የካበተ ነገራቸው ለሌሎች ማውጣት የሚጀምሩ አሉ። የዛን ያክል ደግሞ የሚጎዱ አሉ። በቃ እኔ ትናንት ስራ ነበርኝ ዛሬ ግን ቤት ቀረው እማረባ ሰው ነኝ ወደሚላም መለካከት ደግሞ የሚሄዱ አሉ። ይሄ በጦረታ በፍቺ ሲለያዩ ሰዎች አሁን ፍቺ በእግዚአብሔር ዘንድ የተጠላ ነገር ነው። በርግጥ ደግሞ የጋብቻ ፍቺ ማንዳንዶችን ራስን ለማጥፋት እንደሚዳርጋቸው ጥናቶች ይናገራሉ። ይሄ የመሰረታዊ ፍላጎቶች ጦት ምግብ ልብስ መጠለያ ሲያጡ በቃ ምን ሰው እኮ ካልበላ ሟች ነው በራሱ ራብ ራሱ አንድ እንትን ነው አይደለ? ግን ምሬት የኢኮኖሚ ችግር የገንዘብ ችግር ራሱ ያንን ያደርጋልና ራስን ከሌሎች ጋር ማወዳደር ከሌዚ ደርሳ ከሊት እዚ ደርሳ አብረን እንዲነበርን አሁን ጥሎኝ ሄደ ይሄ ራስን የመናቀ ነገር ይፈጠርና ሱስ ደግሞ ያ አዲክሽን በጣም በብዙ መልኩ የተቀመጠ ነው። ወህኒ ቤት መጣል አሁን በወንጀል አንዴ ወንጀል ይሰራሉ ባህሪያቸው እንዲታረቅ ታርቀው እንዲወጡ ወደ ወህኒ ቤት ወይም ወደ እስር ቤት ሲገቡ እዛ ሰው ሆነው የሚወጡ አሉ። እዛ ደግሞ ራሳቸውን የሚያጠፉ አሉ። እንግዲህ ምንድነው ህይወት እንዳታያያችን ነው። ለዚህ ነው ወንጌል ከሁሉ ነፃ ያወጣል ብለን የምናምነውና ይሄን ረሰ ጉዳይም ያነሳ ነው። አሉታዊ ባህላዊ ጫናዎች አሉ። ለምሳሌ አሁን ተገዶ ለማይፈልጉት ሰው መዳር ፎርስድ ሜሬጅ የሚባለው አሁን በተለያዩ አካባቢዎች እናትና አባት መርጠውልህ አምጥተው እከሊትን አግባ ወይም እከሊት እከሌን አግቢ ያልፈለጉት ህይወት ውስጥ መግባት በቤተሰብ ወይም በማህበረሰብ ጫና እንደሱ አይነት ነገሮች አሉ። ሌላው ደግሞ ምንድነው ሶሳይታል ኤክስፔክቴሽን በአማርኛቻ ትርጉሙ እንዴት ነው? አንድ ማህበረሰብ አንተን የሚጠብቅ ደረጃ አለ አማኒ ለኛ እንዲ ነው ብሎ ግን ሰው ነህ መልአክ አይደለህም አንድ ቀን የሆነ ጉድለት ይገኝብህና ሰው ሁሉ እሱ እንዲሆነ ተገኘ ትልቁ ዳቦ ሊጦነ ሲባል ያ ሰው ችግር ውስጥ ይገባል። ትራውማቲክ በተለይ ደግሞ ባለፈ ነገር የተፈጠሩ መጥፎ ትዝታዎች ይመጡና ያስጨነቋቸው ሰዎችን እንትን ይላሉ። እንግዲህ በአጠቃላይ አንተም እንዳልከው ራስን ማጥፋት ያው ተፈጥሯዊ ሳይሆን ሰው ሰራሽ ችግር ነው። ሌሎች ደግሞ መድኃኒቶች አሉ። ለምሳሌ መደበት አለና ስትደበት ወይም ደግሞ ድብርት ወደ ህይወት ሲመጣ ድብርቱን ለማስወገድ የሚሰጡ መድኃኒቶች አሉ። ባኪሞች የሚታዘዙ አንቲዲፕሬዛንት የሚባሉት እነሱ ድብርትን ለማስወገድ ተሰጥተው የጎንዮሽ ጉዳት አላቸው ራስን ወደ ማጥፋት እንደዚሁ ደግሞ ሌሎች ስሜቶችን ስለሚፈጥሩ ማለት ነው። በተለይ ደግሞ አሁን ለምሳሌ ምን አይነት ነገር ማለት ነው አንቲዲፕሬዛንት የሚሰጥ ከድብርት መንፈስ እንድትወጣ ነው። ግን ሄዶ ሌላ ችግር ይነካል አይምሮን ሊነካው ይችላል። ለምሳሌ ራስ ምታት ያለበት ሰው ፓራስታሞል ይሰጣዋል። ፓራስታሞሉ ራሱን የራስ ምታቱን እንዲቀንስለት ነው። ግን የጨጓራ ካለበት ደግሞ ሌላ ችግር ያመጣል። ልክ እንደዛው የድብርት ማስወገጃ መቀነሻ አንቲዲፕሬዛንት ይታዘዝና ድብርታቸው እንዲቀንስ ተደርጎ ሌሎች የሆርሞን መዛባቶችን ስለሚያመጣ የበለጠ ሰውን ወደ ጭንቀት ሊያስገባ እንደሚችል እንደዚህ አይነት ይሄ ሙድ ስታብላይዘርስ የሚባሉ መድኃኒቶች አሉ። በጣም የመቆጣት ችግር ያለበት ሰው እንዲረጋጋ የሚያደርጉ መድኃኒቶች ሙድ ስታብላይዘር። መድኃኒቶቹ የታለሙት ለሌላ ጉዳይ ነው፣ ግን ደግሞ እዚህ ጋር ሌላ ችግር ያመጣሉ የጎንዮሽ ችግር። እነዚህ እንግዲህ ነገሮች ተደማምረው እንደ መንሴ ሊነሱ ይችላሉ። ውጤቱ ራስን ማጥፋት ይሆናል ማለት ነው። እሺ እኔ ጋር ሉንም ሐሳብ ለማጠቃለል ያክል ላነሳቸው የፈለኳቸው አንዱ ሐሳብ ብዙ ጊዜ አሁን ለምሳሌ ወንዶች ከሴቶች የበለጠ ራስ ለማጥፋት ለምዶ ተጋላጭ የሚሆኑት ሲባል አንደኛው ወንዶች ራሳቸውን ለማከም ነው የሚሞክሩት። ከዛ ህክምና ውስጥ አንዱ ነው እንግዲህ መስከር። በጣም ህይወት እያስጨነቀኝ ነው፣ ለዚህ ነገር እንዴት ላድርግ ብሎ ሰው ከማማከር በላይ ሰው ራሱን ለማከም በጣም በመኮረ ቁጥር ጉዳዩ ለሰው ካላጋራ የሚደርስበት ጫና በጣም ከፍተኛ እየሆነ ይመጣል። እና በዚሁ አጋጣሚ እንደዚህ አይነት ይህ ራስን የሚያጠፉ ሰዎችን ወይ ደግሞ ራሳቸውን ለማጥፋት በጣም ፈተና ያለባቸውን ሰዎች ብናገኝ ምንድን ነው የምንላቸው? አሁን ብዬ እያሰብኩኝ ነበር። አሁን ለምሳሌ የሆነ ሰው መጥቶ አማን በጣም ራሴን ለማጥፋት እየሞከርኩ ነው፣ በቃ አይንን ጨፍነ ወደ ግራ ገስጽ ወደ ቀኝ ገስጽ ነው የምለው ወይስ ምንድን ነው ማለት ያለብኝ? ምንድን ነው ውስጥ ማለት የሌለብኝ?
ميلون قدي كايوت بتعمل سو بعجراو تعمل كاتشو تشاتشن بياو كت عند سو سوسايد على كونه أكو أبتشني على سو بتعمل برتوس تشين كاتوس تخله مالت يليلو بنا جروش من الناتشو يمجي مريو قدي يي من مالت هاد اللي ميبالو نجارو سو مالت يليلو بات مالتنا عند سو متو يي قدي راسي لا تفانو بزي قدي بتعمل يتشن كوينو كالبوال عايزو يي من مالت عدل اللي مالت لينيا مفتي مستأتي مثلنا جن سوية شكمون تلك شكم بتأم معك على اليوم علىنا إنك الله نبلن من الناس وجودسون يسجعون دمت أكو يسبكونه مفلجون وتدعمت عم نابزوج زي سانك من أدرجاتنا جروشنا أشوي عون إندزي تجكر يالو إندزي تجأنك يالو هي أشجنك إنه سيبا هي من المالات هاي دلهم يميلو حساب إني من فلجاتون تتوش ميا مت هاي دلهم لين يوريمو بق أتو عون من دنو لا تكمل سماي كربولو ميبالو سويو متهو بيشيل نورايتو موي مان تفلقو يتشنك عال مان فلقو ياسبالنا يونس يوتون تلق شاكم عمتتو سياس كمت بقاتو مفتي هايون انا يين نگر كمادرقم بنقو تاب لجو تشاكشن ماترفن شلال لن بزي دوكمنتاريو است سلزي قدس لراس ماتفاتي تسارو دوكمنتاريو چن سينو نا I think ياسراسو استنو ياسرارات تامت لجو راسو نيات افاتش بات عباتنو يار يالو نات مرتيت بس أهم بولي تدرج نبر تصدف نبر نا سومة تابيت نعكر بقاتها شو تبرالج نا بقاتها شو مالت لا ولا جوش مفتيس الطالب النسويت كذا بقاتها شو سبالة يجي إين شجر دعما بتعمل آه ولا جوش كا إن تلك عيوتهم بزوجي سويش بوتين ساتوتن شجر بوتاس الناس عطاونيا مفتيس التاني مثلاً لكن سويش كتايا شجر كم تبى شو نعكر دائما تو يدرج ناتشو ميونونا تاوو ميلاو محاسب لكن دالونه بزي ساي ايشالو ليلانيا ودغو بنسوج اماوست هونو ما يتسفلغال نو اه يالفبت يالو بزن غداي بنسو چاما بلجوش كونه بلجوش بتللقم كونه بميالفبت هنيتا لمردات بنموكر طرو نو ليلانيا ودغمو اون انت كوانتا كاللبت هنيتا انصار دستنيا نو مون يالب اون لمسال يهن ياطا سنتال اون بزو غزي منبالو نا يونه مغيب قربو مال الفلام كالك يهن ياطا سنتال مناون يبالال گن እንደዚህ አይነት ሁኔታ ውስጥ ላሉ ሰዎች ጭራሽ ማይባል ነገር ነው። ምክንያቱም ሰዎችን ከችግራቸው ትኩረታቸውን አንስተው ዲስትራክትድ እንዲሆኑ አይደለም አላማው ችግራቸውን አውቆት መፍቴ እንዲያገኙት ነውና መፍቴ እንዲያገኙ ነውና ይህም ጉዳይ በደንብ ማየት አለብን። ሌላኛው ደግሞ ይገባኛል ሚለው ቋንቋ ነው ብዙ እንደዚህ አይነት ችግር ውስጥ ያሉትን ሰዎች ኦፌንድድ ማድረግ ካልገባን አልገባንም አሁን ሰውየው አው ለምሳሌ እኔ ከመኖርበት አካባቢ ውጪ ያለ ሰው እኔ ካደኩበት አስተዳደግ ውጪ ያለ ሰው እኔ ተቸግሬ ማላቅበትን ችግሬ እየተቸገረ ያለ ሰው መጥቶ የሆነ ጉዳይ ሲያወራኝ ዘልዬ ይገባኛል እረዳሃለሁ ማለት የምር የነሱ ጫማ ውስጥ መሆናችን ለሰዎቹ ማሳመን ካልቻል እነዛ ሰዎች ድጋሚ እንዳይመጡ የሚያደርግ ይገባኛል ተወው ካለ ሰውየው ያና ሳብ ድጋሚኛ ጋር መጥቶ ማንጸባረቅ አይችልም ማለት ነው። ሌላኛው ደግሞ ለሰዎች ማድረግ ያለብን ግን ባንላቸው የተመከረው ነው ጉዳይ ዝም ብሎ ተረጋጉ ማለት ነው። ሰዎቹ መረጋጋት ቢችሉ ጭንቀቱን ማስለቀቅ ቢችሉ ኖሮ ቀደም ብለው ያድርጉት ነበርና ሰዎችን እንዲው ዝም ብሎ ተረጋጉ ከማለት ይንሶ ሊያረጋጋው የሚችለው ምንድነው ብሎ አስቦ ያን ድርጊት ማድረግ ያ ጉዳይ ተሻለ እንዲሆን ያደርጋዋል ማለት ነው። እና በእንደዚህ አይነት ችግር ውስጥ ያሉ ሰዎች ምክር አይደለም የሚፈልጉት ተግባር ነው የሚፈልጉት በአብዛኛው። አሁን ለምሳሌ ሰዎች በእንደዚህ አይነት ሁኔታ ውስጥ የሚያልፉ ሰዎችን ሲያዩ ወይ በቃ ስላንተ ጉዳይ ያስባሉ እሺ አሁን ከፈለከኝ ካንተ ጋር አለ ወይ ደግሞ ምን ባደርግልህ ወይ ደግሞ ምን ባደርግልሽ አንቺን የሚያግዝሽ ወይ ደግሞ የሚረዳሽ ይመስልሻል ተብሎ ሰዎች ከነሱ በኩል እንደሆኑ ቢረዱ ያ ጉዳይ መልካም ነው። ግን እኛ በሌላ በኩል እነሱ በሌላ በኩል ሆነው ይሄን አርጉ ይሄን እንደዚህ አታርጉ እንደዚህ ማሰባል ነበርባችሁም የሚለውን ስሜት ምን ወዳቸውን ሰዎች እንድናጣቸው ሊያደርገን ይችላል ማለት ነው። ሶ ይሄንን ስናገር አካባቢያቸው ላይ ስላሉ ሰዎች ነው ያወራን ያለነው። አንድ ሰው በአካባቢያችን እንደዚህ አይነት ችግር ውስጥ ያለፈ ከሆነ ግን ምናልባት ከተመልካቾቻችን መሃል እዚህ አይነት ችግር ውስጥ ያለ ሰው ቢኖርስ ብለን ደሞ አስቤ ያንንም ደሞ መናገር ፈልጋለሁ። ብዙ ሰዎች ራሳቸውን ለማጥፋት የሚወስኑት ራሳቸውን ቢያጠፉ ካሉበት ጭንቀት እንደሚያርፉ ስለሚያስቡ ነው። የመጀመሪያው ሐሳብ በጣም ፉልሽ የሚያደርገው ይሄን የአጠቃላይ ቆመበት መሰረት ሙሉ በሙሉ ውሸት መሆኑ ነው። ሰው ራሱን በማጥፋቱ ከችግሩ ነፃ ይወጣል ወይ ካለበት ችግር ነፃ ሊወጣ ይችላል ግን ሙሉ በሙሉ ከችግር ነፃ ይወጣል። ምክንያቱም ሰው ራሳቸውን ካጠፉ ያፈረሱ ያሉት እግዚአብሔርን ቤተ መቅደስ ነውና ያን ጉዳይ እንዲያስቡት ፈልጋሉ። ግን መጽሐፍ ቅዱስ ውስጥ እንደዚህ አይነት ሐሳብ የነበራቸው ሰዎች የሉም ወይ? አሁን ለምሳሌ በራስ ማጥፋት ስናነሳ ልናነሳ ምን ይችላል ይውዳን ነው። ግን ከመጽሐፍ ቅዱስ ከብሉይ ኪዳን ሞቱን የመረጠ ብዙ ሰው አለ። አሁን ለምሳሌ ኤልያስ
በጣም በብሉይ ኪዳን እንደውም ሲነገር ነቢያት ሙሴና ኤልያስ አይደል ዮሐንስ ላይ ከኢየሱስ ጎንና ጎን ተቀመጡ ነቢያትን የሚወክል ትልቅ ነብይ ኤልያስ ከሰማይ እሳት አውርዶ ሲጨርስ ነው ወሰደኛለው በቃ መኖር አልፈልግም ካባቶች አልበጠም ላንተ ቤት ቀንቼ ነበር እንዳሰብኩት አይደለም ነገት ግልኛልጅ እና ሰው የእግዚአብሔርን ክንድ ኤልያስ ባየበት ልክ አይቶ መሞቱን ይመኛል ብሎ መጠይቅ በጣም የሚታሰብ ጉዳይ አይደለም ስለዚህ እግዚአብሔር ለቀረበለት አማራጭ ምንድነው አሁን ኤልያስ ተደራደረ እስካሁን አገልግያለሁ ለቤት ቅላት ነበርኝ እንደዚህ ፖዚቲቭ ሳይድ ያለው ሰው ነው ሄደና በቃ ከዚህ በኋላ ማገልግል አልፈልግም ግደለኝ የሚለውን ሐሳብ እግዚአብሔር ተቀብሎታል አይደለም በቃ በላተኛ ከዛ 40 ቀን እስከ እግዚአብሔር ተራራ ድረስ ሄደ አሁን ምን ተቅሳቸው በግርግር ውስጥ እግዚአብሔር አልነበረም ባሉ ንፋስ ውስጥ አልነበረም የሚለውን ነገር ያየው ሰውዬው እነዩን የቀባው በሶስት ሀገር የሚነግሱ ነገስታትንም ደግሞ መቀባት የቻለው የእግዚአብሔርን ቁጣ የሚቆጡ ሰዎችን ማስነሳት የቻለው ሰውዬው ካልሞትኩኝ ብሎ እግዚአብሔር ጋር በኮንፊደንስ ከጸለየ በኋላ ነው እና እናንተ መታየት አሁን ያላችሁበትን ነው እግዚአብሔር የሚያየው ደግሞ ከዚህም ያለፈውን ጉዳይ ነው የሚለውን ጉዳይ በደንብ ማሳሰብ ፈልጋለሁ እና አሁን ያላችሁበት ሁኔታ አሁን ለምሳሌ እኔ በግል አሁን ያላችሁበት ሁኔታ ላረዳው ይችላል በጣም ሰዎች የማይረዱት ችግር ውስጥ ገብታችሁ ሊሆን ይችላል ግን እናንተ ያለፋችሁበት ያለውን ችግር የሚረዳ ደግሞ እናቃለን ኢየሱስ ያን ጉዳይ ይረዳል አሁን ለምሳሌ ሰዎች በብቸኝነታችሁ ምክንያት ከሆነ ወይ ደግሞ ብቻችሁን በመሆናችሁ ምክንያት መታዘኑ መትከፉ ሰዎች ካላችሁ ማንንም ሰው የእናንተን ብቸኝነት መጥቶ ሊሞላ አይችልም በሄዳችሁበት ላይ ለያችሁ የሚችለው ቀንም ማታም ከእናንተ ጋር የሚሆነው ፍቅሩ ማይለወጠው እግዚአብሔር ነው ብዙ ሰዎች የማይለወጥ ፍቅረን ይፈልጉና ወይ ደግሞ ሁሌም ከነሱ ጋር የሚሆነን ብቸኝነታቸው የሚያስረሳ ይፈልጉና ሰዎች ገይራሉ ይህ ማለት ደግሞ በቃ ምንድነው አሳለም አጥመድ ዛፍ ላይ እንደመውጣት ነው ቋሚ ዘላለማዊ ፍቅር እግዚአብሔር ሰዎች ውስጥ አይደለም ለኛ ያስቀመጠው በእግዚአብሔር በራሱ ውስጥ ነው እና በየትኛው ማይነት ሁኔታ ውስጥ ብትሆኑ በየትኛው ማይነት ችግር ውስጥ ብትሆኑ የእናንተን ችግር ለማቃለል ሳይሆን ግን የኢየሱስን አዳኝነት ለማክበር ነው ከኢየሱስ አዳኝነት ከኢየሱስ ነጻ አውጪነት የሚበልጥ የለም በዚህ አጋጣሚ ከኔ ከግሌ ከተቀመኝ ኤክስፒሪንስ አንድል ነገር አስልቲያ ክፍል የነበርኩኝ በጣም በእንደዚህ አይነት ሐሳቦች ይቸገር ነበር በሶሳይዳል ሐሳቦች ይቸገር ነበርና ያኔ በቤተክርስቲያን ውስጥ ጥሩ ተሳትፎ ነበረኝ ትምህርት ቤት ውስጥ ጥሩ ተሳትፎ ነበረኝ እንደዚህ ሰው አይቶ አማኑኤል እንደዚህ አይነት ችግር አለበት ሚለኝ ሰው አልነበርኩም ግን በህይወቴ ከነበሩ ችግሮች ለመውጣት ብቻኛው መፍትሄ መሞት ነው ብዬ እስከማስብ ደርሼ ነበር እና እኔ ጋር የነበሩትን ችግሮች በጣም ከባድ አድርጓቸው የነበረው ነገር ምንድነው ህይወቴ ውስጥ ያለፉ የነበሩት ችግሮች ለኔ እንደሚገቡኝ አቅ ነበር ማለት አሁን ለምሳሌ ሰዎች የማይገባቸው መከራችን ቀደርሶባቸውናል ግን አንድ ሰው እየከፈለ ያለው ዋጋው የሚገባው ከሆነ ስለአጠፋው ጥፋት ከሆነ እየተቀጣ ያለው የሚለው በጣም ውግት ውስጤ ይመጣ ነበርና በዛ ሰዓት ይደገፈኝ እኛ ወንበዴ ብለን መንጠራው ስካውን ግን አሁን ግን ወንድም የሆነ ሰው አለ መጽሐፍ ቅዱስ ውስጥ ከኢየሱስ ክርስቶስ ባንድ በኩል የተሰቀለው ነው እና ኢየሱስ ክርስቶስ በተሰቀለ ሰዓት ሁለት ወንበዴዎች ከሱ አጠገብ ተሰቅለው ነበር አንደኛው ተስፋውን አልጨረሰም በራሱ ተስፋ አለው አሁን በቃ መሲህ ከሆን ካወርደኝና ፕሩፍ አድርገ ነው አንደኛው ደግሞ በጣም የሚገርም ሐሳብ ያነሳል ምን ይላል እኔና አንተ ወይ ደግሞ ለዘኛው ወንበዴ እኔና አንተ እዚህ መከራ ውስጥ ስንገባ ስለሚገባን ያለነው በመሐላችን የተሰቀለው አይገባውም አለና ወደ ኢየሱስ ዞረ ይሰው የእድሜው መጨረሻ ላይ ነው ተስፋው አልቋል ህይወቱ ተሟጣል መስቀል ላይ መሰቀል ለስድብ ነው በቃ ሰዎች እንዳለ መማሪያ እንዲያርጉት ነው እንትና ልጅ ኮ ተሰቀለ እየተባለ ያለ ሰው ነው most probably ቤተሰቦቹ በዛ ሰዓት አቅፎ ላይሸኙት ይችላሉ ሰዎች እንዳለ ይጠሉታል ሰዎች እንዳለ ይረግሙታል ይሰው በህይወቱ መጨረሻ መስቀል ላይ ያለ ጭኑን ሳይሰብሩት በፊት ወደ ኢየሱስ ዞረና በመንግስት ስትመጣ አስበኝ በቃ አንድ ቀን በመንግስት ስትመጣ አስበኛል በጣም የሚገርመኝ ነገር ያ ሰው ኢየሱስን የጠየቀው የሆነ ቀን ሲመጣ ኢየሱስ እንዲያስበው ነው አሁን በቃ ሰው እየቆሸሽዋል አሁን ተበላሽቷል ግን በቃ ያኔ በመንግስት ስትመጣ አለና የኢየሱስ መልስ በጣም አስገራሚ ነው ኢየሱስ ያለው ዛሬ በገነት ከኔ ጋር ትሆናለህ እና በችግር ውስጥ ሆነን ጸልየናና ቀን ጌታዬ አንድ ቀን እንደዚህ ያድርግልኝ አንድ ቀን እንደዚህ ያድርግ የኢየሱስ መልስ ዛሬ ነው እና በችግር ውስጥ በመከራ ውስጥ ያላችሁ ሰዎች መውጣት የምትፈልጉ ሰዎች ኢየሱስ ክርስቶስ ሸክማችሁን አራግፋችሁ ኑ አላለም ሸክም የከበዳችሁ ወደ እኔ ኑ ያሳርፋችኋለሁ ያለው እና ኢየሱስ ክርስቶስ ማያነሳላችሁ ሸክም ያወስድላችሁ ሸክም የለም ሲያነሳም ደግሞ ወዶ ነው ፈልጓችሁ ነው ከእናንተ ጋር ጊዜ ማሳለፍን ከእናንተ ጋር ህብረትን ፈልጎ ነው እና ይህን ጉዳይ በደንብ እንድታስቡ ነው ያላችሁበት መከራ የኢየሱስ ክርስቶስን ፍቅር ወይም አዳኝነት ሊገደበው አይችልም የሚለውን ነው እንግዲህ ይህንን ናብራራ ካልን በጣም ረጅም ሰዓት ስለምንወስድ በዚህ እንደዝጋው መሰለኝ እንደው
ሁሉንም ነገር ብለህዋል እንግዲህ ወደ በሁለት አንግል ነው እናየው በቀጣይ ጊዜያት ሁለት በሁለት የሙያ ዘርፍ ያሉ ሰዎችን እንጋብዛለን እግዚአብሔር ቢረዳንና በነኖር በነቆይ የመጀመሪያው ከስነ ልቦና አንጻር የስነ ልቦና ባለሙያ ከዚህ ጋር የተያዘ ሰፊ ተንታኔ እንዲሰጥበት እናደርጋለን ብለን ነው ያሰብነው። በሁለተኛ ደረጃ እንግዲህ ውድ ተመልካቾቻችንም እንዲያውቁ መንፈልገው ከነገረ መለኮት አንጻር አሁን አንተ ጀምረህዋል መጽሐፍ ቅዱሳዊ አተያዩ ምን ይመስላል? እኛ ትልቅ የተባረከ ተስፋ ያለን ህዝብ ነን እንዳልከው ትልልቅ እምነት አባቶች ሞትን ተመኝተው ነበር ከኤልያስ በተጨማሪ ዮናስም ወደ ነነዌ ሄድ ሲባል በራሱ ፍቃድ ወደ ተርሴስ ሄዶ ከእግዚአብሔር ጋር ተኳርፎ ሞቱን የተመኘበት ሂደት አለ ላሶራውያን አልሰብክም ብሎና ከነገረ መለኮትና ከስነ ልቦና አንጻር ሰፊ ትንታኔ የሚሰጡ ባለሙያዎችን እንጋብዛለን ግን ዞሮ ዞሮ አሁንም ከዚህ ርዕሰ ጉዳይ እንደመውጫ ማለት መፈልገው አማኒም እንዳልከው እኛ እንደ ክርስቲያን የተባረከ ተስፋ አለ ኤልያስ ከአባቶች ያልበልጥምና ውሰደኝ በቃ ልሰብሰብ ብሎ ጨርሶ ሲያበቃ ነገሩ አልፎ በዛ መንገድ አይደለም ሄደው በክብር ነው የተነጠቀውና ኤልያስም እንደዛ ተስፋ ቆርጧል ነገር ግን ያቀን አልፏልና ከክርስቶስ ጋር የተባረከ ተስፋ ስንይዝም አልፍቀን የለም እና ያንን መረዳት መልካም ነው ቀጣይ እንግዲህ ወደ ቀጣዩ ርዕሰ ጉዳያችን ብናልፍ ባንተ በኩል ያስከፈቹ ነገሮች ካሉ እናልባት በሱዳኑ ጉዳይ ላይ እናወራለን ሱዳን ንጋት ትንሽ የገንዘብ የሚመስሉ ቁጥሮች ነው ያሉኝ 4.5 ሚሊዮን ሰዎች ከቦታ ቦታ እንደተፈናቀሉ የሚያመለክት ወደ 7 ሚሊዮን ሰዎች እንደተራቡ 14 ሚሊዮን ህጻናት ከትምህርት ቤት ውጪ እንደሆኑ እና በሱዳን ውስጥ ሰላም እንደሌለ ሰዎች በሰላም ወጥቶ መግባት ህልም እየሆነባቸው እንደመጣ ትንሽ የሚያስጨንቅ ዜና ነው እኛ ጋር እንዳለው ወይ ደግሞ አሁን በአዲስ አበባ ውስጥ በከተማችን ውስጥ እንዳለው አይነት ሰላም አይደለም የሱዳን ጦርነት እንደ የሽምቅ ወይ ደግሞ የሆነ የተከለለች ሰው በሌለበት ቦታ ወይ ደግሞ በጫካ ውስጥ የሚደረግ ሲሆን የከተማ ነዋሪዎችን የሚያጋልጥ እንደሆነም ጭምጭምታዎችን ሰምቼ ነበርና ግን ብዙ ማወቅ ፈልጌያለሁ እስኪ ጥሩ ነው ያው እንግዲህ በተለያዩ የመገናኛ ብዙሃን ላይ ገጾች ላይ የሚገኙ ዜናዎች ናቸው ጉያችን ስር ጎረቤት ሀገር ሱዳን ብዙ ችግሮች አሉ እንግዲህ ያንን ነው ዛሬ ለማየት መንፈልገው በተለይ ውድ ተመልካቾቻችን እንዲረዱልን መንፈልገው ይሄ ፖለቲካል አናሊሲስ አይደለም የፖለቲካ ትንታኔ አይደለም ክርስቲያን ሲጸልይ አሁን ይሄ ወቅታዊ ብለን እናቀርባቸው ብዙ ጉዳዮች በአገራት መካከለ ያለ የፖለቲካ ሰበቃ ፍሪክሽን የሆነ የፖለቲካ ትንታኔና ሌላ አቅጣጫ ለመሄድ ሳይሆን ክርስቲያን ሲጸልይ ስለሚጸልይበት ርዕሰ ጉዳይ በቂ ግንዛቤ ሊኖረው ይገባል። ለምሳሌ ለሱዳን ክርስቲያኖች ለመጸለይ ምን አይነት ችግር ውስጥ እንዳሉ ማወቅ ይገባል። ያ ችግር ክርስቲያኖች ላይ እንዴት እንደመጣ ታሪካዊ ዳራውን ማወቅ ይገባል። የሀገሪቱ ፖለቲካ ለዛ ነገር ያደረገውን አስተዋጽኦ ማወቅ ይገባልና ሁልጊዜ መሰል ፕሮግራሞችን ከዚህ ከስቱዲዮ በመነለቅበት ጊዜ ቅዱሳን በዚህ ግንዛቤ ውስጥ ሆኖ መጸለይ በእውቀት ነው መስበክም በእውቀት ነው መንፈስ ቅዱስ ይረዳል ነገር ግን መሬት ላይ ያለ ነገር ተረድተን ነው ልንጸልይ የሚገባ ስለዚህ ስለ ህይወት ወቅታዊ ሳስብ ይመጣልኝ የነህሚያ ነው ነህሚያ በሰላም ይኖርበት ባለበት በንጉስ ቤት የሆኑ ሰዎች መጥተው አይደለ እስራኤል ወቅታዊ የሚባል ፕሮግራም በለውሽ መጥተው ብቻ እስራኤል ውስጥ አሁን እንደምታስቡ አይደለም በጣም ብዙ ሰዎች ተማርከዋል ያሉት ራሱ ችግር ውስጥ ናቸው የሚባለውን ጉዳይ ከሰማ በኋላ ነው ረጅም ሰዓት የጸለየው የቃተተው ከዛ በኋላ እስራኤልን መልሶ የመገንባት የነህሚያ በጣም የሚሰበከው የሚያስገርም መሪ የተባለው ነህሚያ እስራኤል ውስጥ እንዲሰራ ያደረጉት የተወሰኑ ሰዎች እስራኤል በወቅት ያለበትን መረጃ ነግረውት ነው እና አሁንም ስንናገር ሰዎች ለጸሎትም ደግሞ እግዚአብሔርን ቤት በመናነሳቸው ርዕሶች የክርስቲያኖችን ህይወትም ለመስራት እንዲያመቻቸው ነው እውነት ነው ያለንበትን የቆምንበትን ሀቅ ተረድተን ነው መጸለይ ያለብን እና ያ ነው ትልቅ ነገር ነው እንግዲህ አንተ እንዳልከው ይሄ የሱዳኑ ጦርነት የተጀመረው ባለፈው በእኛ አቆጣጠር ይያልኩ በሄድ ነው የሚሻለው ሚያዝያ 7 አካባቢ ነው ባለፈው አመት ሚያዝያ 2015 እና የተጀመረው እና ምንድነው ሁለቱ ጀነራሎች አሁን በኋላ ላይ በደንብ እናነሳቸዋለን የተጀመረበት ምክንያት ምንድነው አልቡርሃን አሉ አሁን አልቡርሃን ከ
አልበሽር ከመጀመሪያው ፕሬዝዳንት ከሳቸው መውደቅ በኋላ ሀያሎ ነው የመጡ ሰው ናቸው። ከዛ እዚህ ጋር ደግሞ ጀነራል ዳጋሎ አሉ። ሳቸው ደግሞ የልዩ ኃይል ወይም ደግሞ ፈጥኖ ደራሽ የሚባለው አዛዥ ናቸው። እና አልቡርሃን ወደ ስልጣን ሲመጡ ምንድነው መጀመሪያ የጋራ ስምምነት የተደረገው? አንደኛ ሲቪል መንግስትን መሰረት ወታደር ስልጣን መያዝ የለበትም፣ አገር ነው መጠበቅ ያለበት፣ ፖለቲካ አመራሩ ሲቪል መሆን አለበት። ሁለተኛ ልዩ ኃይል የሚባለው ነገር በጦር ሰራዊት ውስጥ ይካተት፣ ዲዞልቭ ይደረግ። አሁን ምን ላይ ነው ችግር የተፈጠረው ብትል አልቡርሃን ልዩ ኃይል አሁኑኑ ዲዞልቭ ተደርጎ ጠፍቶ ተበትኖ በመከላከያ ሰራዊት ውስጥ በሚሊተሪ ውስጥ ይሰግሰግ፣ ቦታ ይሰጠው፣ ልዩ ኃይል የሚባል ነገር አሁን ይጥፋሉ። ልዩ ኃይል ከጠፋ ጀነራል ዳጋሎ የተለያዩ የፖለቲካ እንትኖቻቸውን የሚያስፈጽሙት የልዩ ኃይል አዛዥ በመሆናቸው ነው። ራፒድ የሰፖርት ፎርስ የሚባለው የፈጥኖ ደራሽ ኃይልን ይዘው ነው ያሉት። እንዴት አንድ ጊዜ ይጥፋ ትላለህ? በሚቀጥሉት 10 ዓመታት ውስጥ እየተጠና በሂደት ቀስ ብሎ እንደ በረዶ መሟሟት አለበት እና ዋንስ ዛሬ ለዛሬ አይሆንም ተባለ። በዚህ መልኩ ሁለቱ ጀመሩ። ይሄ ሲቪል መንግስት ምን መሰረታለን ልዩ ኃይልም ይጥፋ የሚለው ነገር ህልም ሆኖ እሳቸውም ዳጋሎም ልዩ ኃይላቸውን ይዘው አልቡርሃንም የሀገሪቱን መከላከያ ይዘው ተጀማመሩ ማለት ነው። በዚህ መልክ አገሪቱ እንግዲህ ላለፉት አሁን ባለፈው ህዳር 7 ሰባተኛ ወሩን አስቆጠረ የሱዳን ግጭት እንደ ቀልድ ማለት ነው። በጣም አሰቃቂ የሚያደርገው ዶር ቱ ዶር ከተማ ውስጥ ያለ ጦርነት ነው እና በጣም የከተማ ጦርነት አሰቃቂ ነው። ያንን ነገር እና ያለንና የህይወት የንብረት ኪሳራ ተ 24.7 ሱዳናውያን ሰብአዊ እርዳታ ይፈልጋሉ። ዛሬ 24.7 ሚሊየን ሱዳናውያን ሰብአዊ እርዳታ ይፈልጋሉ። የሚበሉት የሚጠጡት የላቸው፣ በቂ መድኃኒት የለም ለህሙማን፣ ነፍሰ ጡር ሴቶችን ማዋለድ አልተቻለም፣ ህፃናት እየሞቱ ነው፣ ረሃብ አለ እና በጣም ከፍተኛ ችግር አለ እና 5.6 ዜጎች ወይ ወደ ጎረቤት ሀገር ወይ እዛው ሱዳን ውስጥ ካንዱ ክልል ወደ ሌላው ክልል ተሰደዋል እና በመንከራተት ላይ ነው ያሉት። 9000 ያህል ዜጎች ሞተዋል በዚህ ባለፉት 7 ወራት ውስጥ ሱዳን ውስጥ። ከውትድርና ዓለም ውጪ ያሉ ሲቪሎች ምንም ጉዳዩ የማይመለከታቸው በሁለት ወታደራዊ ክንፎች ግጭት 9000 ሰላማዊ ሰዎች ሞተዋል። ትጥቅ ያልታጠቁ የዕለት ጉርስ ፍለጋ የሚሮጡ ውሃ ፍለጋ እንደወጡ ይቀራሉ፣ ምግብ ፍለጋ እንደወጡ ይቀራሉ። ያ ነገር ያሳዝናል። እና ውጊያው በካርቱም እና ዳርፉር በተለይ አሁን ዳርፉር የምዕራባዊ ሱዳን የዳርፉር ራሱ የራሱ ታሪክ አለው። አልበሽር ይያሉ የዳርፉር አማጽያን አልበሽር ላይ አመጸው ነበርና በጣም የሚገርመህ ዛሬ የሚዋጉት ሁለቱ ጀነራሎች ጀነራል አልቡርሃን እና ዳጋሎ አልበሽር ላይ ዳርፉሮች ባመጹ ጊዜ ሄደው ዳርፉርን ጸጥ ያደረጉ አብረው ተጋግዘው ለበርካታ አመታት የሰሩ ናቸው። ለ20 አመታት ገደማ አብረው የነበሩ የተናበቡ የሰሩ ጀነራሎች ናቸውና የጥቅምና የከፍታ ጉዳይ ሲመጣ ግን ዛሬ ተለያይተው አገሪቱ እየታመሰች ነው። መሐመድ ሐምዳን ዳጋሎ አሉ፣ አብዱል ፈታ አልቡርሃን ደግሞ አሉ። እንግዲህ እነዚህ ሁለት ጀነራሎች ያመጡት እንትን ነው። ምንድነው እኛ ፖለቲካል አናሊሲሱን ወስደን ለጠቅላላ ዕውቀት በኋላ ላይ በቤተክርስቲያንና የሱዳን ክርስቲያኖች ባሉበት ጉዳይ ነው የምንጠቀልለውና በዚህ ገነዛቤ ውስጥ ሆነው ውድ የህይወት ቲቪ ተከታታዮቻችንም እንዲከታተሉ ነው መንፈልገው። ምናልባት የምትጨምረው ካለ እኔ እቀጥላለሁ። እሺ መልካም። እንግዲህ በሱዳን ዜናዎቻችን የምትከታተሉ ከሆነ በዚህ አመት ወደ 2 ቤተክርስቲያኖች በጦርነቱ መሃል ወድመዋል። በዛ ምክንያት በቤተክርስቲያኒቱ አካባቢ የተጎዱ ሰዎች አልነበሩም። ነገር ግን በቤተክርስቲያን ውስጥ ያሉ መጽሐፎች፣ የዝማሬ መጽሐፎች ቤተክርስቲያኑ ድጋሚ መሰብሰብ እንዳትችል ጣሪያው ሙሉ በሙሉ ፈንድቶ የነበረበት ብዙ አጋጣሚ አለ። ሀገር ተነክቶ ቤተክርስቲያን አይነካም ማለት አይቻልም። ሀገር ተነክቶ ክርስቲያኖች አይነኩም ማለት አይቻልም። 9000ዎች ውስጥ የሚኖሩ ክርስቲያኖች ይኖራሉ። ቤተክርስቲያኖች አሁን እንግዲህ ያቺ ቤተክርስቲያን ሙሉ በሙሉ በዛ አዳራሽ ውስጥ ፕሮግራም ማካሄድ አትችልም ማለት ነው እና የጦርነት ሰልባ ምንድን ነው? በመሀል ቤት በሁለት ጥይት እንዳይመታ ህዝቡ ጦርነት ያለበት አካባቢ ላለመውጣት ጥረት ይደረጋል። ከዛ ደግሞ ለሰብአዊ መብት ደግሞ ተብሎ ሰው ካለበት ሲንቀሳቀስ ሰው ይሞታል እና
دروم بسلامم گزی بسلم نام نکتوم نیتر بونه چاگرست کرستنام بنت آنات مانگ اساق است نش کباب نوچ رشدمو تورنت سیمت آو تورنت مناس کفی ادرگوال عالم سالی به پاکستان کرستیانوش لی کفتن یوانه تز انون دمی درگ بالا فاورتن آچونه برگ گن هاگری تو یالات سلام من دنو یتت ابگ اصلهونه یونه گودای کرستیانوش لی سیدرس کرستیانوچ آبی تو تا لیونا کال ماکر بیچلالو یرو من نگریش لالون دست گرتنال آم بالو یسودان کرستیانوش کن من مانند گودات بیدرس بچو تو آرنه تا کم و مواجه تا کم و سکیم افتاد چو لاسک برلاچ میشلی لوموین دمو یه گترات حاله مالتنو یه گترات کاله دمو لزرفیا لونجل لمکامات لمدفر لمددب یالو تام مدنو دلبت آمیزهایی یهونه مطالنا یا گودانو کرستیانو چهام سودان است علبتونی تا به آمی کفامی ادرگو آو گدی من دنو آن ود تاریکای دراوچم یه هدن انتنن الان آم بتهای عبدالفتاح البرهان یه دورایلوش تکل عزش نبرو محمد همدان دگالو دگمو یلیو هایلو یزی فتنو دراشو عزش نبرو نه خلتو بتهای یو یسودان کفلوچوست یه راست چو بیزنسیم میان کسات کسونات چو لایامت هت تجباب توی سرونات چو گدی یه صوف مزاجبت ویم دگمو یه تهای یو یه پلیتیکا تنتانیو چی من دمیلود دارفور لای لاتچ افتچ افو سوسمت و شیس هچ تدایا کی بناچو یلا گدی آونیا کتله ایو منچو چاگینی ناچو نگروچ تنترسان آمین نگرام حالا لای لیوای لیفرسال ایفرسن دمیلو نگر تجمعم رو ولت توم جنرالو چنگ دی وده شکوچا گفته میگرم یک ادمو آلبشر جنرال ما جنرال آلبشر یک ادمو پریزیدنت سیتولو ولتوم تگاق زونه برای قومت دارفور لای سوسیال که ولتوم تگاق زونه برای قومت داغالو دگمو من میگر مونیتا یه دارفور تو ولج نچو یه دارفور تو ولجونو دارفورچ آلبشر لای یک ادمو آونه یه علما کفو و تدرای فرد بیتی کار بود جنرال آلبشر لای سیام مزو هدو یه گذاه وگانو چه چونس اتیارو یعنی نپرایزینگ آمیز یه گذ تو سونا پرونگ دی بعضیان سرستایو که به استجربه درو تسمام تو میسازو سو چندان پرونو من نیاونم نگرگناونی یک آیسی هد خلتم یاونی سلطان گودالله یه اقتصادی فلگو تاله که بعضیان سر آهم بالله یه سودان وقتی یه پلیتیکاونیتا که ولت تو بالای تنکار راسویلله، سلزی ولت گیتوش تنسو مشنان فلچارو، سکاهون درس برکات تاچگرو چارلو، رابید سپورت فورس میبالو یه داغالو کمف، بعد آمیت تنکار متوال، ولت توم دگمو یه میره دوچو اکالاتالو، بزوه گزی آفریکا است امید در رگو گیچت هچ، و دبیت کرستیان است نمی دالن. آفریکا است امید در رگو گیچه توچ ای پروکسی وارای نت نم لمسال اسرائیل سنید بالا فوبلنال اسرائیل نه فلسطین تو رنت اسرائیل نه فلسطین بچه دلم ک اسرائیل جربا فلگو تیالا چو مرابا ویانالو ک فلسطین جربا فلگو تیالا چوالو بزیب کل مرابا ویان انتظار زرال لب اسرائیل و کل کامیریکاس کانگلیز لیلوچ بزیب کل دگمو ان خاماس نایز بولان یه مسالو تا تاکی بودنش چمرا ایران آنلچ. سلزی اسرائیل نه فلسطین، ماون گازای تورود مايونو، باوکل نه تورن نتنو. بازی با کل ایران روکت تا قبل آنلچ، بازی با کل اسرائیل یه تورجت چ مساری تا قبل آنلچ نه. یاوکل نه تورن نتوش نچو. وده سودانم سه تمدا تمساسای نگرتای. لاآن زاری سودان بیت کرستیانات یه فررسو کدوسانیه تصدد دنیالو تسوم به حالامت آبته هلو. میگرم که ولت توم باست جربا. یه راست چون یه پلیتیک علامه یعنی جبو اگر اتال لمساله عبدالفتاح البرهان نیم میرادوت گیبز اما اوکراین نیم مسال و اگرچ آن گیبز جوانه گیبز یه تورجت تو چننا و تدرش لکاله چوده سودان عبدالفتاح البرهان لامگز لیوهایلو لامات فات فلگام علتنو اوکراین من دزاو یه راست و فلگو تالات دزاو سدرونوش لکاله عبدالفتاح البرهان یعنی نیاد رجش نو وده داغالو داغ موسط مدا آهن لگیزه وده بلاروس که جباب ولایه تداغ کمیالو یا واغنر یا رشا و کمف رشا لیوایلون ترادالچ به واغنر به تبالو انتم بکول لیبیا یا لیبیا مز اینی ردو تا لیوایلون عرب امریتوچ
የተባበሩት አረብ ኤምሬቶች ዱባይ ማለት ነው ራስ መዲናው እነሱ ወታደራዊ ቆሳቁስ የጦር መሳሪያ ሄሊኮፕተሮች ለልዩ ኃይሉ ያቀርባሉ። ያ ማለት ባለጸጋ እጆች ከጀርባ ስላሉ እጃቸው ረጃጅም የሆነ ወገኖች ከጀርባ ስላሉ ጦርነቱ ይራዘማል። በዛ ምክንያት ደግሞ ብዙ የመሰረተ ልማት የሰባዊ ቀውስ እየተፈጸመ እንዳለ ነው። እንግዲህ ወደ ኋላ ስንመጣ በእኛ በ1976 አካባቢ አንድ ነገር ወጥቶ ነበር። አሁን ወደ ሃይማኖታዊ ትንተናው ስንመጣ ሱዳን እንደዛሬው ለሁለት ሳትከፈል ያቺ በአፍሪካ በቆዳ ስፋቷ የመጀመሪያ የነበረችውን ሱዳን እናስብና በእኛ በኢትዮጵያ አቆጣጠር በ1976 አካባቢ ምን ወጣ? የሱዳን መንግስት እኔ ከንግዲህ የምገዛው በሸሪያ ህግ ነው እና ሱዳን ውስጥ የምትኖሩ ሸሪያ ህገ መንግስታችን ይሆናል፣ እስላማዊ ሀገር ነው፣ ስለዚህ ከሸሪያ ቁጭ አንተዳደርም የሚል ነገር ተነሳ። በዚህ ጊዜ ያቺ ሰፊ ሱዳን ይያለች ዛሬ ደቡብ ሱዳን ተደርጎ የተገነጠለው ክፍል ክርስቲያኖች የሚበዙበት ክፍል ነው። ሶ የኛን ፍላጎት የኛን ሃይማኖት የኛን ሰብአዊ መብት ኮንሲደር ያላደረገ ግንዛቤ ውስጥ ያላስገባ ህግ ነው ይሄ ተብሎ ግጭት ተጀመረ ማለት ነው። ሃይማኖታዊ ግጭቱ ከዛ ይጀምራል ማለት ነው። ስለዚህ SPLA የሱዳን የደቡብ ሱዳን ሊበሬሽን ፍሮንት ብሎ አንዱ ወጣ። ስለዚህ ከማከላይ መንግስት ጋር መታኮስ ጀመረ። ያኔ ኮሎኔል መንግስቱ ስልጣን ላይ ያሉ ያንን ቡድን ይረዱ ነበር። በሌላ ደግሞ ጎን አልበሽር ደግሞ የህዋት ይረዱ ነበር እና እንዲህ አይነት ተሰስሮች ነበሩ። ያኔ ምንድነው የሆነው? የሱዳን ህዝቦች በደቡብ ያሉት ይሄ ሸሪያ ህግ ከጸደቀ ክርስትናችን ገደል ገባ፣ ስለዚህኛ ሃይማኖታችንን ጠብቀን መኖር አለብን፣ ክርስቲያኖች ያሉበት ደቡብ ሱዳን ራሱን ችሎ መመስረት አለበት። ምክንያቱም ሙሉዋን ሱዳን አንድ አርገን እንዳናስብ የሸሪያ ህግ ታውጇል፣ ከሸሪያ ውጪ አትዳኙም ተብለናል ተብሎ ነው ትግል የተጀመረው። ተመልከት እንግዲህ አሁን እንዲህ አይነት ስቴት ፎርሜሽን ወይም ደግሞ መንግስት ግንባታን የሀገረ መንግስት ግንባታን ስትመጣ ወደ ህንድና ፓኪስታን ትሄዳለህ። ህንድና ፓኪስታን አንድ ሀገር ነበሩ። ነገር ግን በልክ ሱዳንን በሚመስል የሃይማኖት ግጭት ነው ለሁለት የተከፈሉት። ህንድ ሂንዱዎች ናቸው፣ ፓኪስታን ሙስሊሞች ናቸው። አብረው ተቻችለው መኖር ስላልቻሉ ነው ሂንዱዎች ህንድን መሰረቱ፣ ሙስሊሞች ፓኪስታንን መሰረቱ እንጂ ዛሬ ካሽሚር መሀላቸው ሆና ታጣላቸዋለች አንዲት ትንሽ ግዛት። እና ተመሳሳይ ነገር ሱዳን ውስጥ አለ። የሚገርምህ ነገር በእኛ በ1978 አካባቢ በቃ 76 ላይ ሸሪያ ህግ ታወጀ። ከዛ አማጽያን ደቡቦቹ ትግል ጀመሩ። ደቡብ ሱዳን የሚባል ሀገር መስርተን ክርስቲያኖች ነፃ መኖር አለባቸው ብለው። ተመልከታውን ተቻችሎ የመኖርን ነገር የሚሰብክ መንግስት ቢኖር ሁሉንም አኮሞዴት የሚያደርግ የሚያቅፎ የሚይዝ ኢንክሉሲቭ አካታች የሆነ መንግስት ቢኖር አገር እንዳይገነጣጠልም ሱዳን ላይ እና ምን ሆነ? ያ በስልጣን ላይ የነበረው ሸሪያን ያወጀው መንግስት ያኔ ፓስተሮችን የቤተ ክርስቲያን መጋቢያን በል መሪዎች በል አስተባባሪዎች በል የታወቁ ክርስቲያኖች ዘማሪያን ወንጌል ሰባኪያን አስተማሪዎች በሙሉ መገደል መታሰር ከሀገር መሰደድ የጀመሩት ያኔ ነው። እና ከዛ ወዲህ ነው ቁርሾው እያየለ ሲመጣ በጣም የሚገርም በዛን ወቅት የነበረው መንግስት ሚስዮናዊ መሰረት የነበራቸውን ትምህርት ቤቶች ሁሉ አፈረሰ። ሚስዮናውያን የገነቧቸውን ትምህርት ቤቶች፣ ሆስፒታሎች፣ የተለያዩ መሰረተ ልማቶች፣ የማህበራዊ አገልግሎት መስጫ ተቋማት፣ ምንም የማይገናኝ ነገር በሚስዮናውያን ወደዚች ሀገር ወንጌል ይዞ የመጡ ሰዎች የሰሩት ነገር ከምድረ ገጽ ይጥፋ የሚል አይነት ነገር ውስጥ ተገብቶ ይሄ ታሪካዊ ዳራ ነው። አሁን ሱዳን ውስጥ ዞረን ስንፈትሽ ዛሬ ላለው የክርስቲያኖች ስደት ችግር እየፈጠረ ያለው እና በዚህ ምክንያት ያው ሰሜኑ ሙስሊም ሆነ ደቡቡ ክርስቲያን ሆኖ ተገነጠለ ማለት ነው። እንግዲህ ዛሬ በሱዳን መከራው ቀጥሏል። ምናልባት ቀጥሎ ደግሞ ወደ ወንጌል አማኞች ልንመጣ እንችላለን። ምን እየሆነ እንዳለ አንተ የምትለውን በልና። ጥቂት እድሎችን አጋጥመውኛል። ተማሪ በነበርኩበት ሰዓት ከሱዳን የነበሩ ስደተኞች ወደ ከተማችን ገብተው ሲማሩ ማስተዋል ማለት ነው። አሁን የበለጠ ታሪካዊ ዳራ የበለጠ እየሰፋልኝ የመጣው እና አሁን ለምሳሌ ጦርነቱ በተከሰተበት አካባቢ ያለ ክርስቲያን
አሁን ሰይት ኦነቱ የተከስተያለው በሸሪዓክ በመተመረው ሱዳን በኩል ነው አይደል? ሶ በዛ በኩል በሚፈጠርበት ሰዓት የበለጠ አስጨናቂ ይሆናል ማለት ነው ጉዳዩ። ሶ አሁን የበለጠ ለመስማት ይፈልኩት አሁን ወዴት አካባቢ ነው እየተሰደዱ የሚገኙት ቢለው እስኪ አሁን ቀጣዩን ማካተበት ነግረን በምን አይነት ሁኔታ ነው አሁን አምልኮ እየተደረገ የነበረው? አሁንስ በምን አይነት ሁኔታ ነው እየቀጠሉ ያሉት? ምንድነው የሱዳን ክርስቲያኖች ሚገርመ አብዛኞቹ ከሀገር መውጣትም እየተፈቀደላቸው አይደለም። በሚያሰቀቁ ሁኔታ ቤተክርስቲያናት እየተቃጠሉ ነው። ግለሰብ የመንግስት ባለስልጣናት መተው የቤተክርስቲያናት ንብረትን ይጫናሉ በትዛዝ በግል ትዛዛቸው። ሴቶች ክርስቲያን ሴቶች እየተደፈሩ ነው። ወንዶች እየተገረፉ ቶርቸር እየተደረጉና እየታሰሩ ነው። በግድ መሳሪያ ታጠቁ እየተባሉ ነው። በጣም ሱዳን ውስጥ ያሉ ክርስቲያኖች ሁኔታ የሚያሳዝነህ አንድ ሰው እዚህ ነባራዊ ዓለም ላይ ሲሰደድ ወይ ወደ ስደተኛ ካምፕ ሸሽቶ ይገባል። እዚህ ተሰደው ከትውልድ ቀያቸው ተፈናቅለው ወደ ስደተኞች ካምፕ ገብተው ስደተኞች ካምፕ ውስጥ ባሉ ሌሎች ስደተኞች ደግሞ ክርስቲያኖች ይደበደባሉ። ይሄ የቀያቸው የስደት ቦታ ነው የሆነባቸው። ስደተኞች ካምፕ ገብተው መጠለያ ማግኘት አልቻሉ። ክርስቲያኖች በስደተኞች ካምፕ ውስጥ ሆነው መጸለይ አልቻሉ። በስደተኞች ካምፕ ውስጥ ሆነው አይማኖታዊ መብቶቻቸው አልተከበሩ እና በሱዳን ውስጥ ያሉ ቤተክርስቲያናት ታሽገዋል። በትዛዝ ቅዱሳን ተበትነዋል። አሁን እንዳልኩ ጠቅላላ ቤተክርስቲያን የዘረጋቻቸው መሰረተ ልማቶች እንዲወድሙ እየተደረጉ ነው። ከሀገር እንዳይወጡ ተደርገው በጣም አንገት በመድፋት በብዙ መሳቀቅ ውስጥ ነው ያሉት። አንዳንድ የተሳካላቸው ወደ ተለያዩ ጎረቤት ሀገራት እየተሰደዱ ወጥተው ለቅዱሳን ድምጽ እያሰሙ ያሉ ወገኖች አሉ እንጂ አብዛኞቹ እንግዲህ የምናወራውን ስለ ሱዳን ነው። ሰሜንና ደቡብ ሱዳን ተብሎ ስላልተከፈለ ነው አሁን ውድ ተመልካቾቻችን እንዲረዱልን የምንፈልገው። ሱዳንና ደቡብ ሱዳን ነው የሚባሉት። አዎ ስለማይባል ማለት ነው እንደዛ አልተባለም። እና ካርቱም ሱዳን ነው ዋና ከተማው ካርቱም። ደቡብ ሱዳን ደግሞ ጁባ ነው ዋና ከተማው። እና ያንን እንድናይ ነው። በተለይ አሁን persecution.org open doors USA international christian concern የተባሉ የተለያዩ በክርስቲያኖች ላይ የሚሰሩ ድርጅቶች በክርስቲያን ስደት ላይ በክርስቲያን መከራ ላይ የሚሰሩ ድርጅቶች እንደሚናገሩት ዛሬ ሱዳን ክርስቲያኖችን በማሳደድ በዓለም ላይ ከሚገኙ 10 በጣም ለክርስቲያኖች የማይመቹ ሀገራት አንዷ ከመጀመሪያዎቹ 10 ሀገራት ውስጥ እንደምትመደብ እና ክርስቲያኖች ምንም አይነት ቦታ እንደማይሰጣቸው ነው እንግዲህ እየተነገረ ያለው። ሚገርምህ ብዙ ጊዜ ምራባያን የሚገቡበት ቦታ ተመሳሳይ ችግር ይዞ መጣ። ጋዳፊ እያሉ ሊቢያ ጸጥ ያለች ሀገር ነበረች። ችግር ሊኖር ይችላል ግን እንደዛሬ አልተበተነም ነበር። ጋዳፊ ሲወድቁ ብትንትኑ አወጣ። አልበሽርም ጠንካራ ነበሩ ሱዳንን አንድ አድርጎ ለመያዝ የራሳቸው ችግር ቢኖርም። ልክ እነዚህ አምባገነን የተባሉ እጃቸው ጠንከር ያለ የአፍሪካ መሪዎች በወደቁ ቁጥር አገሪቱ ትፈረካከሳለች። እና ሱዳን እንደዛ ነው የሆነው። እንግዲህ አልበሽር በ2011 በእኛ ከተወገዱ በኋላ ያለው ሁኔታ ጥሩ አይደለም ማለት ነው። እና ቤተክርስቲያናት ተዘግተው ነው የምታየው። ንብረታቸው ታግዷል። መሪዎቻቸው ታስረዋል። ቅድም እንዳልኩ ባለስልጣናት ቤተክርስቲያናትን ለተለያየ አገልግሎት ለመጠቀም የደፈሩበት ጊዜ ነው ያለው። እና ሱዳን ውስጥ አሁን ለቅዱሳን ብቻ ሳይሆን ለመላው ሱዳናውያን መሰረታዊ ማህበራዊ አገልግሎቶችን ማግኘት ራሱ ምን ሆኗል? ቅንጦት። ውሃ፣ ምግብ፣ መጠጥ፣ በቃ ውሃ፣ ንጹህ ውሃ መጠጣት የቅንጦት ጥያቄ ነው የሚባለው። ቆሻሻው በተገኘ እስከሚባልበት አይነት ድረስ ነው። እና ከዚህ አንጻር ስንነሳ እንግዲህ እኛ ምንድን ነው ማስተላለፍ የምንፈልገው? እዚህ በሰላም ሀገር ቁጭ ብለናል። ኦፍ ኮርስ በአንጻራዊነት ኢትዮጵያ ሰላም ነች። እግዚአብሔር ሀገራችንን ሰላም ያርግ። ለሀገራችን ሰላም እንጸልይ። ለሱዳን ክርስቲያኖች እንጸልይ። ዛሬ እኛ ነፃነቱን ስላገኘን እዚህ በሚዲያም በአደባባይም እንደ ልብ ስለምናወራው ክርስትናው ቀሎብናል። እንዲህ አይነት መከራ ግን ሲመጣ ድሮ በእኛም ሀገር እንደነበረው ቅዱሳን ይበረታሉ። መከራ ትግስትን ይዞ ይመጣል፣ ጥንካሬን ይዞ ይመጣል። ዛሬ ክርስትናችንን አላልተን ይዘነዋል። ወንጌል በነፃ ስለተሰጠን ቀሎብናል። ነፃነታችን ተመልሶ ቀንበር ማነቆ ሆኖብናል። እና
እንደ ሱዳን አይነት ሁኔታ ቢፈጠር ሁሉም ሰው ወደ እግዚአብሔር ይመለሳል ያይምጣ አንልም ነገር ግን እግዚአብሔር መልካም ጊዜን ሰጥቶናል ያንን አስበን በተሰጠን ንጻነት እየተነፈስን ባለው በአንጻራዊነት እየተነፈስን ባለው ንጹህ አየር ለዛ ሀገር ቅዱሳን እንድንጸልይ እንግዲህ አደራ ጨምር ነው እናሳስበው አሁን እንግዲህ እነዚህ አይነት ጉዳዮችን ስናነሳ ተመልካቾቻችን አሁን እንድታስቡ ፈልጋለሁ አሁን ባላችሁበት ሰዓት ይን ተቀምጣችሁ ያያችሁ ያላችሁ በቤታችሁ ተቀምጣችሁ ያያችሁ ያላችሁ አለዚያም በሶሻል ሚዲያ ያያችሁ ያላችሁ አሁን በዚህ ሰዓት በሱዳን ውስጥ ያሉ ክርስቲያኖች በጣም አደጋ ላይ ናቸው በዚህ ሰዓት የተራቡ ክርስቲያኖች ይኖራሉ እንዳጠቃላይ ድንበር ዘለል አይደለች ቤተክርስቲያን አስላማኞች ብቻ አንጸልይ እና እዛ ውስጥ ያሉ ወደ በሚሊዮን የሚቆጠሩ ሰዎች አሁን በዚህ ሰዓት ከዚህ በኋላ ምን እንደሚበሉ ያሰቡ ነው ወይ ደግሞ ለቀናት ያልበሉ ሰዎች አሁን በሱዳን ይገኛሉና እኛ ስለነሱ እግዚአብሔርን ብናሳስብ ስለነሱ ብንጸልይ አንደኛ ጊዜያችንን በማይገባ ጉዳይ በትርኪ ምልክ ከመናጣፈው በላይ በጣም ጊዜያችንን በትክክል በአግባቡ ተጠቀምን ማለት እንችላለን ሌላኛው ንቁም ሰዎች እንድንሆን ያደርገናል ሰዎች ምናስብ ክርስቶስ ያሳየንን ትህትና ደግሞ እኛም ለሰዎች ማሳየት ምንችል ሰዎች ያደርገናልና ይቺን ለማሳሰብ ነው አሁን ባለንበት ሰዓት እስኪ የዛሬውን ምሽት የዛሬውን ቀን ዲዲኬትድ እናርገው ለሱዳን ምንጸልይበት ምሽት እንደ ቤተሰብ ዛሬ የቤተሰብ ሰዓት ያላችሁ በቤተሰብ አንድ ላይ ምትጸልዩ እንግዲህ በፕሮግራሞቻችን ላይ በአርብ በሩብ አገልግሎት እስኪ ይህን ጸሎት ወደ መድረኮች እናምጣው ስለ ጎረቤታችን ሱዳን እንጸልይ መጽሐፍ ቅዱስ አይደለም ለጎረቤታችሁ ለሚያሳደዳችሁ ጸልዩ አይደለም ይለው እና ዋናው ጉዳይ አሁን ምን ይባላል ሽሜ አንድ ሰው የትራፊክ መብራቶችን በትክክል ስላየ ከትራፊክ አደጋ አይድንም ይባላል አይቶስ ካልታዘዘ ድረስ ስለዚህ አንድ ሰው መኪናውን እየነዳ ያለ ኦኬ ቀይ ይላል ቀይ ምልክት ማለት አትይድ ነው የሚለው ጉዳይ ስለገባው ብቻ ካደጋ ይተርፈም ታዝዞ መቆም አለበት እና አሁን እስካሁን ያወራናቸውን ሐሳቦች እንዳለ አንድ ክርስቲያን ወይ ደግሞ እናንተ ተመልካቾቻችን በትክክል ስላዳመጣችሁ ብቻ የሚፈልገው ውጤት አይመጣም ከሰማችሁ በኋላ ምን አደረጋችሁ ነው እንግዲህ እነዛ ሰዎች ለነህሚያ መተው የነገሩት እስራኤል በዚህ ሰዓት ያሉት በስድብ ላይ ይገኛሉ ሲባል አንዳንዱ ሰው እውነት ወይኔ ሀገሬ እንደዚህ ሆና ቀረሽ ብሎ ወደ ስራው ተመልሶ ይሆናል ግን ሚጸልይ ሰው ሚቃተት ሰው ሚለምን ሰው እግዚአብሔር መልስ ይሰጣዋል መፍትሄ ያደርጋዋል አሁን ምንጸልየው እግዚአብሔር መፍትሄን ከየሆነ አካባቢ እንዲያመጣ ብቻ ሳይሆን ብዙ ጊዜ እግዚአብሔር ለመፍትሄ የሚጸልዩትን ሰዎች ራሳቸውን ለመፍትሄነት ያስነሳልና ከዚህ አንጻር እንድታዩት ነው እንግዲህ በዚህ ሳምንት በዚህ ወር የሱዳንን ጉዳይ ከልባችን አናውጣ ለተቸገሩት ሰዎች የሚበሉትን ላጡ የሚጠጡትን ላጡ ሰላማቸውን ላጡ ሰዎች ክርስቲያኖች ሆነው እየተበደሉ ላሉ ክርስቲያኖችንም እየበደሉ ላሉ ሰዎች እግዚአብሔር ምሕረትንና ቸርነትን እንዲያደርግ እንደ አማኞችን ጸልይ ለማለት ወዳለሁ እንዳጠቃላይ እንደ መውጫም እናደርጋው እንግዲህ ወደዩ ቲቪ ተከታታዮች ለሀገራችን ሰላም ለጎረቤት ሀገራት ሰላም ለዓለም ሰላም እንጸልይ ወንጌል የሰላም መልእክት ነው ክርስቶስ የሰላም አምላክ ነው ወንጌልም የሰላም የምስራች ነውና ለሰላም እንጸልይ ለሰላም ዘብን ቆም እግዚአብሔርን እረፍታን አንስተው እናሳስበው የሚል ነው እንግዲህ ማጠቃለያችን እንግዲህ ተመልካቾቻችን ለዛሬ የነበረን ህይወት ወቅታዊ ይመስል ነበር በቀጣይ ሳምንት እንግዲህ ድጋሚ ከሐሳቦች ጋር ወደ እናንተ የምንመለስ ይሆናል ከቀሪ የቴሌቪዥን ፕሮግራሞች ጋር መልካም ቆይታ